በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ኦርቶዶክሳውያን ሁላችሁ፣ በሀገር ውስጥም ከሀገር ውጭ ሆናችሁ ይህንን የእግዚአብሔርን ድምጽ በንቁ የጸሎትና የንስሐ መርከብ የዋትሳፕ ግሩፕ እንዲሁም የዩቲዩብ ቻናል የምትከታተሉ ሁላችሁ በኃያሉ አምላካችን በልዑል እግዚአብሔር ፍጹም ሰላም በያላችሁበት እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። እስከዚህ ሰዓት የተጠበቀን አምላካችን ቅዱስ እግዚአብሔር ስሙ በእኛ በልጆቹ የተመሰገነ ይሁን። የደህነታችን መጀመሪያ የንጽህናችን መሰረት እኛን ለማዳን ሰው የሆነባት እናታችን እመቤታችን ቅድስት ድንግል ማርያም ስሟ በእኛ በልጆቿ የተመሰገነ ይሁን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ሁሉ እንደየክብራቸው የተመሰገኑ ይሁኑ። እንደ እግዚአብሔር መልካም ፈቃድ ዛሬ የምናየው የትምህርታችን ርዕስ በጳጉሜ ወር የሚታደሱ መንፈሶች የሚል ነው። እንግዲህ አሁን ያለንበትን ዓመት ጨርሰን ወደሚቀጥለው ዓመት ለመሸጋገር በኢትዮጵያ ብቻ በመትነገረው በኢትዮጵያ ብቻ በመትታወቀው በ13ኛው ወር በጳጉሜ ወር ላይ እንገኛለን። እንግዲህ 13ኛው የጳጉሜ ወር እጅግ ጥቂት ቀናት ናቸው፣ 5 ቀናት ናቸው። አባቶቻችንም ሀገራችን ላይ ባለው ክፉ ነገር እግዚአብሔር እንዲለመነን እንዲታረቀን እነዚህን 5 ቀናት የጾም የሱባኤ ጊዜ እንዲሆኑ አውጀዋል። ጳጉሜ አሁን ያለንበት ጊዜ ከዘመነ ማቴዎስ ወደ ዘመነ ማርቆስ የምንሸጋገርበት በመሆኑ 5 ቀን ብቻ ይሆናል። በአራት ዓመት አንድ ጊዜ ግን 6 ይሆናል። ያም በዘመነ ዮሐንስ በሚሆን ጊዜ 6 ይሆናል ማለት ነው። እንግዲህ በዚህ በወርሃ ጳጉሜ ብዙ መንፈሶች ይታደሳሉ። ያ ማለት ምን ማለት ነው? ክፉ አድራጊዎች፣ መተተኞች፣ ሟርተኞች፣ በጥንቆላ የሚያምኑ፣ እርኩስ መንፈስን አጋንንትን የሚስቡ፣ የሰው ልጆችን ሕይወት የሚያበላሹ ብዙ ሰዎች በዚህ ወቅት በተለይ በጳጉሜ ተክተው የሰዎችን ሕይወት በሚቀጥለው ዓመት ለማበላሸት ጥረት ያደርጋሉ። ከዛ አስቀድመን ግን ጳጉሜ ማለት ምን ማለት ነው? ጳጉሜ ለምን ተባለች የሚለውን እንመለከታለን። እንግዲህ ብዙ ምክንያቶች አሉ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ጳጉሜ ማለት ተጨማሪ ማለት ነው። በሌላ መንገድ ደግሞ ጳጉሜ ማለት አሻጋሪ ማለት ነው። ተጨማሪ የተባለችበት ምክንያት ከ12ቱ ወራት ውጪ ሌላ 13ኛ ወር ሙሉ ወር ያልሆነች፣ ግማሽም ወር ያልሆነች፣ ከእሩብም በታች የሆነች 5 ቀናት ያሏት፣ በአራት ዓመት አንዴ 6 ቀን የሚሆናት ይቺ ጳጉሜ ጭማሪ ስለሆነች ተጨማሪ ተብላ ትጠራለች። ከወራቱ በቤተ ክርስቲያን ጊዜ አቆጣጠር ወይም የጊዜ ሰሌዳ አቆጣጠር ብርሃናት፣ ጨረቃ፣ ከዋክብት እንዲሁም አበቅቴ የምንላቸው ወንበር የምንለው በዚህ በቀን አቆጣጠር በአቡሻክሩ መጽሐፍ አማካኝነት ቆጥረን ገድፈን አባስተን የምናመጣቸው ቀን ሰዓታቸው ሁሉ ይታወቃል። እስከ ሽርፍራፊ ሰከንድ ይታወቃል። ከአንድ ቀን 24 ሰዓት አለው ስንል ከ24 ሰዓቱ የሚተርፉት ጊዜያቶች ተጠራቅመው ነው በመጨረሻው የዓመቱ መጨረሻ ላይ ጳጉሜን 5 ቀን የሚሰጡን፣ በዘመነ ዮሐንስ ደግሞ 6 ቀን የሚሰጡን። ስለዚህ ለዚህ ነው ጭማሪ የተባለችው ጳጉሜ። በሌላ አጠራር ጳጉሜ አሻጋሪ ትባላለች። ለምንድነው አሻጋሪ የምትባለው? ከሁለት ነገር ስለምታሻግረን ነው። የመጀመሪያው ከወርሃ ክረምት ከጨለማው ወደ ብርሃን ወደ በጋው የምንሻገርባት ነች። ክረምቱን ነሐሴን፣ ሐምሌን ከሰኔ 25 ጀምሮ ያለው ጊዜ የክረምት ወቅት ነው በቤተክርስቲያን አቆጣጠር። እነዚያን የክረምት ጊዜያቶች አልፈን ወደሚቀጥለው አዲስ ዓመት አዲስ ብለን በመስከረም የምንጀምረውን ያንን ዓመት የምታስጀምር የምታሻግር ስለሆነች መስከረም የሚለው ራሱ ቃል የግዕዝ ስራው ቃል መስ እና ከረም አብረው የተጣመሩበት ቃል ነው። መስ አለፈ፣ ክረምትም አለፈ፣ ክረምቱ ሄደ። ስለዚህ አሁን ደግሞ የበጋው ወራት የፀሐይ ጸደይ ወራት መጥቷል ብለን የምንናገርበት ነው መስከረም የስሙ ትርጉም። ስለዚህ ወደዚህ ወደ ብርሃን ወደምናይበት ከጨለማው ከክረምት የምታሻግር ስለሆነች ጳጉሜ አሻጋሪ ተብላለች። ሌላው ጳጉሜ አሻጋሪ የተባለችበት ምክንያት ከአሁን ካለንበት ለምሳሌ በዚህ ዘመን 2013 ዓ ም የምሕረት ዘመን ላይ ነው የምንገኘው፣ ወደሚቀጥለው ወደ 2014 የምሕረት ዘመን ስለምታሻግረን
ዋግሜ አሻጋሪ ተብላለች። ይሄኛውን አመት አሮጌ ብለን የሚመጣውን አመት አዲስ ብለን እንድንቀበል የምታደርግ ስለሆነች ዋግሜ አሻጋሪ ተብላለች። እንግዲህ ይሄንን የምናገኘው በኢትዮጵያ ብቻ ነው። እንዲህ ጊዜያትን ዘመናትን ሰዓታትን እስከነ ሰከንዳቸው ቀምሮ በትክክለኛ መንገድ የምታስቀምጥ ኦርቶዶክሳዊት ቅድስት ተዋሕዶ ብቻ ነች የውቀት ባለቤት። ይሄን ማንንም አያስቀምጥም። ስለዚህ ጳግሜ ትርጉሟ ይሄ ነው ማለት ነው። እንግዲህ ይሄን ካየን በጳግሜ የሚታደሱ መንፈሶች ምንድናቸው? ይሄን እንመልከት። ሰው በመድራዊ ህይወቱ በስጋዊ ህይወቱ እንዲሁም በመንፈሳዊ ህይወቱ አዲስ አመትን ሲመጣ ሲቀበል አዲስ ዘመንን ሲያስብ በሚቀጥለው አመት መስራት ያለበትን ወይም ማድረግ ያለበትን ነገር ያቅዳል። በሚቀጥለው አመት በህይወቱ ማድረግ ያለበትን ነገር ያስባል። ስለዚህ ይሄንን ማድረግ የሚገባውን ነገር አስቦ መስራት ያለበትን ነገር አስቦ እቅድ ያወጣል። ይሄንን ቅዱስ ጳውሎስ ለሮሜ ሰዎች በጻፈላቸው መልእክቱም እንዲሁም ደግሞ ሐዋርያው ቅዱስ ያዕቆብም በምዕራፍ 4 ቅዱስ ጳውሎስም በሮሜ ምዕራፍ 14 ላይ ተናግሮታል። በተለይ ቅዱስ ያዕቆብ በምዕራፍ 4 ላይ ከቁጥር 15 ላይ በዚህ ፈንታ ጌታ ቢፈቅድ ብንኖር ይሄንን ወይም ያንን እናደርጋለን ማለት ይገባችኋል ብሎ ተናግሯል። ይሄ ማለት ምን ማለት ነው? ማቀድ ይገባል ማለት ነው። ስለዚህ ሰዎች በዘመናቸው አዲስ አመት ሲመጣ ያለፈውን ዘመን የኖሩበትን ዘመን ትተው ክፉውን ነገር አስወግደው በጎውን ነገር አጠናክረው በበጎ ሐሳብና ዓላማ ጸንተው በተለይ በሃይማኖት ጸንተው ያለንሳ የተመላለሱበትን ዘመን ወይም በክፋት የተመላለስንበትን ዘመን ትተን የስጋን ፈቃድ ያደረግንበትን ዘመን እንዲያው በልምድ የተመላለስንበትን ዘመን ያለ እምነት የተመላለስንበትን ዘመን በምልልስ ብቻ የሃይማኖት መልክ ይዘን የተመላለስንበት ሄደን ቅዳሴ እናስቀድሳለን፣ ሰርክ ጉባኤ እንመጣለን፣ ኪዳኑን እናደርሳለን፣ ሰዓታቱን ማህሌቱን እንቆማለን። ነገር ግን ህይወታችን በምልልስ እንጂ በእውነተኛ ንስሐ የተደገፈ ባለመሆኑ ወደ ስጋው ደግሞ አንቀርብም። እግዚአብሔርን የምናውቀው በደጁ ነው ማለት ነው። ከዚህ ህይወት ከምልልስ ህይወት ለመላቀቅ ከልማድ ህይወት ለመላቀቅ ያለ እምነት ያለ ጽናት የተመላለስንበትን ዘመን ለመተው አዲስ አመት ሲመጣ እናቅዳለን። ያ እቅድ ለስጋዊም ለመንፈሳዊም ጉዞ አስፈልጊ ነው። ለዚህ ነው ቅዱስ ያዕቆብ ምዕራፍ 4 ቁጥር 15 አሁን ያነበብኩላችሁ ላይ ብንኖር ጌታ ቢፈቅድ ይሄንን ወይም ያንን እናደርጋለን ብሎ ማሰብ ተገቢ ነው አለ። ስለዚህ እናቅዳለን ማለት ነው። ሰዎች ነጻ ፈቃድ ያላቸው በመልካም ልቦና ያሉ ክርስቲያኖች በጎ የሆነውን ዓላማ በስጋቸውም ስኬታማ ለመሆን ውጤታማ ለመሆን በመንፈሳዊ ህይወታቸውም እግዚአብሔር የሚወዳቸው እግዚአብሔር የሚወደው ሰው ለመሆን እቅድ እንደሚያቀዱ ሁሉ ክፉ አድራጊዎችም ደግሞ ይቺን ጳግሜን ወር ይጠቀሟታል። የጳግሜ ወር የመንፈሶች ማደሻ ወር ነች። ዛሬ ብዙዎች በተለያየ ዓለም ውስጥ ያሉ ከሀገር ውጪ ሆነው በአውሮፓ በአሜሪካ እንዲሁም በአውስትራሊያ በተለይ በአረብ ሀገራት በሳውዲ አረቢያ በዱባይ በሌሎችም በተለያዩ ክፍላተ ዓለማት ሆነው ያሉ ኦርቶዶክሳውያን ያሉ የእግዚአብሔር ልጆች በክፉ አሰራር ተይዘው የሚሰቃዩ አጋንንት የሚያንገላታቸው ህይወታቸውን ሊያጨነግፍ ኑሯቸውን ሊያጨልም ከእነርሱ አልላቀቅ ብሎ የሚያሰቃያቸው በርካቶች ናቸው። በተለይ በስደት ዓለም ያሉ ጸበሉን እንደ ልብ ማግኘት የማይችሉ ዕጣኑን እንደ ልብ ማግኘት የማይችሉ አባቶች ካህናትን እንደ ልብ ማግኘት የማይችሉ መስቀሉን እንደ ልብ ማግኘት የማይችሉ እነዚህን እግዚአብሔር ይመልከታቸውና አጋንንት ብዙ ይፈትናቸዋል። ይሄ አጋንንት ደግሞ እንዲሁ ዝም ብሎ የመጣ አይደለም። ክፉ ሰዎች በመተት በመተብተብ በጥንቆላ በሟርት በማሰር ሰዎችን ለማሰር ህይወታቸውን ለማጨናገፍ በትብታብ ወደ ሰው የሚልኩት ነው፣ የተላከ መንፈስ ነው። ይሄ መንፈስ በገንዘብ በመስጠት ሌሎች እቃዎችን በመስጠት ዳቦና አረቄ በግ በማቅረብ እከሌን እንድትደፋልኝ እከሊት ህይወቷ በሙሉ ጭንጋፍ እንዲሆን በሚመጣውም አመት ስኬት እንዳታገኝ ትዳር እንዳትይዝ ልጆች እንዳትወልድ እከሌ ደግሞ በህይወቱ ስኬታማ እንዳይሆን የሰራው ስራ ሰርቶ የሚያመጣው ገንዘብ ሁሉ እንዳይባረክ ብኩን እንዲሆን በህይወቱ ጨለማ እንዲነግስበት የተወደዳችሁ የእግዚአብሔር ቤተሰቦች ይህንን ድምፅ በንቁ የጸሎትና የንስሐ መርከብ የዋትሳፕ ግሩፕ
እንዲሁም የዩቲዩብ ቻናል የምትሰሙ እስቲ ራሳችንን እንመልከት። ስንት ዘመን ነው የሰራ ነው? ይለፋ ነው? ይወጣ ነው? ይወረድ ነው? እስቲ በዚህ ሰዓት ይሄን የእግዚአብሔርን ድምጽ የምትሰሙ ህይወታችሁን አስቡ። ወደ ኋላ መለስ ብላችሁ ስንት ዘመን ለፋችሁ? ስንት ዘመን የማይሰራ ስራ ሰራችሁ? የማይገባበት ውስጥ ገባችሁ? ስጋዊ ምድራዊው ኑሮ ለማሸነፍ፣ ቤተሰብ ለመርዳት፣ ራስን ለማቆም ብዙ ነገር አደረጋችሁ። ነገር ግን ብሩ ይመጣል፣ የት እንደሚገባ አታውቁት። ብሩ ይገኛል፣ ምንም ነገር አያደርግም። እጃችሁ ላይ የተቀበላችሁት ብር ምንም ሳታደርጉበት ይጠፋል። ገንዘቡ መጥቶ የት እንደገባ አላውቀውም ትላላችሁ ብዙዎቻችሁ። ትላንት ብር ተቀብዬ ነበር፣ ትላንት ደሞዝ ተቀብዬ ነበር። እንዲህ አይነት ስራ በወር ውስጥ ታባዛላችሁ። ቁጭ ብላችሁ ይህን ያክል ስራ ስላለው ይህን ያክል ደሞዝ ይከፈለኛል፣ ነገር ግን ደሞዝ የለም። የት እየወሰድኩት ነው? የት እየገባ ነው ገንዘቤ? ዋጋ የማያወጣው ምን ሆኖ ነው? ለምንድን ነው ብኩን የሆንኩት ትላላችሁ። ብዙዎቻችሁ በህይወታችሁ ትባክናላችሁ። እረፍት የሌለው ኑሮ ነው የምትኖሩት። በሰራችሁት መጠን ስራችሁ አይባረክም። በለፋችሁት ባገኛችሁት መጠን ገንዘባችሁ መጥቶ ዋጋ የሌለው ይሆናል። ኪሳችሁ ውስጥ የገባው ገንዘብ ተኝታችሁ ስትነሱ ይጠፋል። ይሄ በክፉ አድራጊዎች የመጣ ነው። ክፉ አድራጊዎች አይተኙም። በዚህ በተለይ በወረሃ ጳጉሜ የሚሯሯጡበት ዘመን ነው። ቃልቻ ቤት የሚሄዱበት፣ ጠንቋይ ቤት የሚሄዱበት፣ አስማተኞች ቤት የሚሄዱበት፣ አጋንንት ሳቢዎች ቤት የሚሄዱበት። በጣም በርካታ በምድር አዋቂ ነን ብለው ከሰይጣን ጋር ህብረት ካደረጉ ሰዎች ጋር፣ ከጥንቆላና ከሟርት ከመተት ጋር ከሚሰሩ ሰዎች ጋር ብዙ ክፉ ሰዎች በዚህ በወረሃ ጳጉሜ የሚሯሯጡበት ወዳጅ የሚሆኑበት አማሃ ይዘው መባ ስጦታ ይዘው ሰዎችን ጭንጋፍ እንዲሆኑ ጥረት የሚያደርጉበት ወር ነው። አጋንንት ክፉ መንፈስ የሚታደስበት ያልኳችሁ ይሄ ነው። ዛሬ ብዙዎች እየሮጡ ነው። ዛሬ ጳጉሜ አንድ ነው። ይሮጣሉ፣ ምክንያቱም የሰው ልጆች ህይወት እንዲጨነግፍ። ስንቶቻችን ህይወታችን ጨነገፈ? እስቲ ራሳችሁን መለስ ብላችሁ እዩ። ወረሃ ጳጉሜ ብዙዎች ይሄንን ስራ የሚሰሩበት ነው። ከዚህ አስቀድመው ህይወት እንዲጨናገፍ፣ ሰው ስኬታማ እንዳይሆን፣ በህይወቱ ቅብዝብዝ እንዲሆን፣ ትዳሩ ውጤታማ እንዳይሆን፣ የስኬት ትዳር እንዳይኖረው፣ ከልጆቹ ጋር ሰላም እንዳይኖረው፣ ከቤቱ ጋር ሰላም እንዳይኖረው፣ ሌላው ቀርቶ ከወለዱ ከእናትና ከአባት ጋር እንኳን በደግ መንፈስ እንዳይመላለሱ። ዛሬ የቁጣ መንፈስ ስንት ሰው ላይ ነው ያለው? እንዴት አደረክ ተብሎ ሲጠየቅ እግዚአብሔር ይመስገን ከማለት ይልቅ በቁጣ እግዚአብሔር ይመስገን የሚል የሚቆጣ። ይሄ ቁጣ የእርኩስ መንፈስ ስራ ነው። ብዙዎቻችን ህይወታችንን እንመልከት። ከእናት ከአባታችን ጋር ጤነኛ የሆነ ቃል የማንመላለስ፣ ከቤተሰቦቻችን ጋር ሰላም ያጣን፣ ከወዳጆቻችን ጋር የማንስማማ፣ የምንለብሰው ልብስ ላያችን ላይ የሚኮሰኩሰን፣ ሴቶች እህቶቻችን ጸጉራቸው ተሰርቶ አምሮባቸው እንኳን ሲሆኑ የሚኮሰኩሳቸው፣ ራስ ምታት የሚይዛቸው፣ ብዙዎች በለበሱት ልብስ ቅንቅን የሚወርሳቸው፣ ብዙዎች በስራቸው ላይ እንቅልፍ የሚላቸው፣ ስራ መስራት እየፈለጉ ነገር ግን ስራ ቦታ ሲሄዱ የሚተኙ፣ ከሰው ጋር ወዳጅነት ማድረግ የሚፈልጉ ነገር ግን ሰዎች ጋር ሲደርሱ ያ ሰው እንዲያስጠላቸው የሚሆኑ፣ የትዳር አጋር ፈልገው ከትዳር አጋር ከሚፈልጋቸው ጋር ሁለት ሶስት ጊዜ ከተገናኙ በኋላ ደግመው የማያዩ፣ እንዲህ አይነት ክፉ እስር ውስጥ ያለ በርካታ የእግዚአብሔር ልጅ አለ። ይሄ አመቱን ሙሉ የተከፈለ ዋጋ ነው። ያለ ስኬት የመጣ ነው። አሁንም ይሄ ያለ ስኬት የመጣ ነው። የጭንጋፍ ህይወት፣ ይሄ ውስጣችንን በርዞ ውስጣችን ተቀበዝብዞ ያለ መረጋጋት እንድንኖር ያደረገን፣ በብኩንነት እንድንኖር ያደረገን፣ በማጣት ውስጥ እንድንኖር ያደረገን፣ እየሰራን ጉልበት እያፈሰስን ምንም እንዳይኖረን ያደረገን የተንኮል፣ የአስማት፣ የመተት፣ የሟርት ስራ በዚህ በጳጉሜ ወር ይታደሳል። ይሄን የሚያደርግ ክፉ መንፈስ ነው። አጋንንት ሳቢዎች፣ ጠንቋዮች፣ አጋንንትን የሚጠሩ መተተኞች፣ ሟርተኞች፣ በየቦታው እንቧይ የሚያንጠለጥሉ፣ አይጥ የሚገንዙ፣ ደም የሚገብሩ፣ ሰይጣንን የሚጠሩ፣ ከአጋንንት ጋር ማህበርተኛ የሆኑ ክፉ አድራጊዎች የሚያደርጉት ነው። ይሄንን ደግሞ ስራቸውን በተለይ በጳጉሜ ወር አብዝተው ይሰሩታል። ለምን ጳጉሜን ወር ለምን መረጡ? አብዩ ምክንያት ይሄ ነው። የተወደዳችሁ የእግዚአብሔር ቤተሰቦች በመላው ዓለም ሆናችሁ
ይህንን የእግዚአብሔርን ድምጽ በንቁ የጸሎትና የንስሐ መርከብ የዋትስአፕ ግሩፕ እንዲሁም የዩቲዩብ ቻናል የምትሰሙ የምትከታተሉላችሁ ልናስተውል ይገባል። ለምንድን ነው ክፉ አድራጊዎች ጳግሜን ወር የመረጧት? ቅድም እንዳልኳችሁ የጳግሜ ወር መሸጋገሪያ ነች። ወደሚቀጥለው ዓመት የምንሸጋገርበት ነው። የጳግሜ ወር ቁጭ ብለን በሚቀጥለው ዓመት ቅድም ቅዱስ ያዕቆብ እንዳለው ምን እናድርግ ብለን በመንፈሳዊም በስጋዊም ሐሳብ እቅዳችንን የምናወጣበት ከነበርንበት ወደ ኋላ ወይም የኋላዮሽ ጉዞ ወደፊት ለመሄድ እቅድ የምናወጣበት የምንነሳበት ነው። ስለዚህ እቅዳችን ስኬታማ እንዳይሆን አእምሮአችን ተረጋግቶ ትክክለኛውን እቅድ እንዳናቅድ አንድ፣ ሁለተኛ ደግሞ በሚቀጥለው ዓመት ትላንት ያለፈውን እዛው ርገጥ እዛው ሞላ እዛው ፈላ ህይወት ያልተስተካከለ ህይወት ትዳር ያልያዝን እንደገና ትዳር ሳንይዝ ያለ ትዳር እንድንኖር መንፈሳዊ ህይወታችን የጨነገፈ ያለ መንፈሳዊ ህይወታችን ደግሞ እንዳይሻሻል እንዳይታደስ በጭንጋፍ ውስጥ እንድንኖር ያለ ንስሐ እግዚአብሔርን በመበደል እግዚአብሔርን በማሳዘን የኖርንበት ዘመን ያብቃ ብለን ስንነሳ ይሄ ዘመናችን እንዳያበቃ በኃጢአት ተጨማልቀን እንድንኖር ይሄንን ያድሳሉ መንፈሶችን ወደኛ ይልካሉ። የተወደዳችሁ የእግዚአብሔር ቤተሰቦች ልንታገል ይገባል። በተለይ በዚህ ጊዜ ብዙ ክርስቲያኖች ዘንድ መንፈስ ይላካል። የታደሰ መንፈስ የሚቀጥለውን ዓመት በሰላም እንዳንኖር የሚቀጥለውን ዓመት በኦርቶዶክሳዊት እምነታችን ጸንተን በንስሐ ታጥበን የሃይማኖት ፍሬ ያፈራን በምግባር ውስጥ ሆነን እግዚአብሔር ደስ የሚሰኝብን ሆነን ስጋው ደሙ እየተቀበል በመከራ ካህን እየተመለስን የቤተ ክርስቲያን እንቆች እንዳንሆን የእግዚአብሔር ቅዱስ ልጆች እንዳንሆን አጋንንት ይሄን ያደርጋል። በስጋዊ ህይወታችንም ስኬት እንዳይኖረን በመንፈሳዊ ህይወታችንም ስኬት እንዳይኖረን በስጋዊ ኑሯችንም ጀምረናቸው ያሉ ስራዎች እንዲጨነግፉ እንዳይሳካልን ትላንትና سنቀበለው የነበረ ደሞዝ የትም እንደማይደርስ ሁሉ ዛሬም የትም እንዳይደርስ ዛሬም እድሜያችንን በብክነት እንድንፈጅ አጋንንት ይልካሉ። ክፎች ባስማተኞች በጥንቋዮች ቤት በአጋንንት ሳቢዎች በእንባይ በሚያንጠለጥሉ መንፈስን በሚጠሩ በእንዲህ ባሉ ክፉ ሰዎች ቤት ይሮጣሉ። ከዚያ በኋላ በየስማችን በየአድራሻችን ይላካል ይሄ መንፈስ። ለዚህ ነው ጳግሜን የመረጧት የሚቀጥለው ዓመት መሸጋገሪያ ስለሆነች የሚቀጥለው ዓመት ልንሰራ አቅድ የምናቅድባት ስለሆነች የተወደዳችሁ የእግዚአብሔር መንፈሶች ብዙ የእግዚአብሔር ልጆች ብዙ መንፈሶች ይመጣሉ። ስለዚህ ተክተን መቆየት እንዴት እንደሚገባን የሚቀጥሉት ነጥቦች እንመልከት። የተወደዳችሁ የእግዚአብሔር ቤተሰቦች ይህ ንቁ የጸሎትና የንስሐ መርከብ የዋትስአፕ ግሩፕ እንዲሁም የዩቲዩብ ቻናል ነው። ቻናሎቻችንን ሰብስክራይብ በማድረግ ለወዳጆቹ ሼር በማድረግ እንዲሁም ደግሞ ሌሎችንም ሰዎች ወደዚህ ወደ ድህነት መንገድ በመቀላቀል የበኩላችሁን እንድታደርጉ በዚህ አጋጣሚ በእግዚአብሔር ስም ጠይቃለሁ። የተወደዳችሁ የእግዚአብሔር ቤተሰቦች እንግዲህ ክፉ አድራጊዎች ጳግሜን ተክተው ክፉ መንፈስን ለመላክ ህይወታችን እንዲጨነግፍ ክርስትናችን እንዳያብብ ነገ የምንራመደው እርምጃ በስጋም በመንፈሳዊም ህይወት ስኬት እንዲያጣ እንዲህ ተክተው የሚሰሩ ከሆነ እኛ ምን እናድርግ? የተወሰኑ ነጥቦችን እናንሳ። የመጀመሪያው ይህች የመሸጋገሪያ ወቅት ጳግሜ በቤተ ክርስቲያኑ ከሁለቱ የፈቃድ አጽዋማት አንዱ ተደርጋ የምትቆጠር ነች። ይህች ጳግሜ የሚጾምባት የሚሰገድባት የሚጸለይባት ወደ እግዚአብሔር ዝቅ ብለን ተንበርክከን የምንጮህባት ጊዜ ነች። አባቶቻችን ሁለት የፈቃድ ጾም ሰባት የህግ ጾም ሰርተውልናል። ከሁለቱ የፈቃድ ጾም አንዷ የጳግሜ ጾም ነች። ሁለተኛዋ ደግሞ ጾመ ጽጌ ነች። እመቤታችን ቅድስት ድንግል ማርያም በጽጌ የምናስደቷን የምናስብበት ጳግሜን የምንጾመው ለምንድን ነው? ስለዚህ ምን እናድርግ ካል የመጀመሪያው በዚህ በወርሃ ጳግሜ ወይም በአምስቱ ቀን ተደፍተን ተንበርክከን ከአልጋችን ላይ ወርደን ከዚህ ቀደም ከምናደርገው ጸሎት በተሻለ ረጅም ሰዓት ለጸሎት ጊዜ መስጠት መጾም የበረታ እስከ 12 ሰዓት መጾም ያልበረታ ወይም ደግሞ መለስ ያለ እስከ 9 ሰዓት መጾም ከዚያ ደግሞ አቅም የሌለው ደግሞ እስከ 6 ሰዓት መጾም። እስከ 6 ሰዓት ጾመን ከጥሉላት ምግብ ከስጋ ከወተት ከቅቤ ተከልክለን ከእንጀራና ከእህል ደግሞ የበረታን ቀደም እንዳልኩት እስከ 12 ሰዓት ያልበረታን ከ9 እስከ 6 ሰዓት ባለው ጊዜ ውስጥ ጾመን በሱባኤ በጸሎት ወደ እግዚአብሔር መውደቅ ነው። እግዚአብሔርን መለመን ነው። ይሄን የምናደርግ ከሆነ
ወደኛ የሚላከውን መንፈስ ቅዱሳን ሐዋርያ ቅዱሳን መላእክት ቅዱሳን አባቶች የእግዚአብሔር ጸጋ ያደረባቸው እግዚአብሔር ቃል ኪዳን የሰጣቸው ቅዱሳን ወጥረው እንዳይመጣ ያደርጉልናል ወደኛ ይጠብቁናልኛ ይከልሉናል ጸሎት እግዚአብሔርን የምንጠራበት ከእግዚአብሔር ጋር የምንግባባበት እንደሆነ ሁሉ ጸሎት ደግሞ ኃይለ አጋንንትን የሚያደቅ ነው የኛ የጽድቅ ጦራችን ነው ከፊት ይልቅ ልንሰግድ ልንጾም ልንጸልይ ያስፈልጋል ክርስቲያን ሁሌ የሚጸልይ ሁሌ የሚጾም ነው ነገር ግን በወርሃ ጳጉሜ በተሻለ መንገድ ቢቻል ቤተሰብ ያላችሁ ከነ ቤተሰባችሁ ህፃን ሳይቀር ቤተሰብ የሌላችሁ ደግሞ በስራችሁም ቦታ በምትደርሱበትም በተለይ ከሀገር ውጪ ያላችሁ ኦርቶዶክሳውያን ምናልባት ልትቸገሩ ትችላላችሁ እንደምንም ግን ብላችሁ መስዋዕትነት ከፍላችሁ ይሄንን የወርሃ ጳጉሜ እቺን 5 ቀን ከአልጋችሁ ላይ ወርዳችሁ መሬት ፍራሻችሁን በመዘርጋት መሬት በመተኛት ማቅ በመልበስ ከዚህ ቀደም ከምታደርጉት ጸሎት በተሻለ ጸሎት አርጋኖንን የእመቤታችን የቅድስት ድንግል ማርያም ጸሎትን እንዲሁም አንቀጸ ብርሃንን መልካ ስላሴን ሰይፈ ስላሴን ሰይፈ መለኮትን ድርሳነ ሚካኤልን መልካ ሚካኤልን መልካ ገብርኤልን ድርሳነ ገብርኤልን እንዲህ አይነት ጸሎቶችን እየጸለይ አጋንንትን ከኛ ማሸሽ እንችላለን እነዚያ ክፉ አድራጊዎች ክፉ ለማድረግ በየማርተኛው ቤት በየአጋንንት ሳቢው ቤት ቢሄዱ እኛ ደግሞ አሸናፊውን እግዚአብሔርን ይዘን ተንበርክከን ማቅ ለብሰን ከአልጋችን ወርደን እየጾመን እየጸለይን እየሰገርን የምንጠብቀው ከሆነ ከእግዚአብሔር ጋር የሚገዳደር ማን ነው አጋንንት የእርሱ ፍጥረት ነውና ስሙ ሲጠራ ይበረግጋል ይጠፋልና 40 ክንድ ይጠፋልና ከኛ ጋር በትንርተ መስቀል ስናማትብ የሚጠፋ ነውና በዚህ ወቅት ልንጸልይ ልንጾም ያስፈልጋል ከዛ ውጪ በጳጉሜ በተለይ በጳጉሜ 3 የታላቁ መልአክ የቅዱስ ሩፋኤል አመታዊ ክብረ በዓል እንደሆነ ይታወቃል ቅዱስ ሩፋኤል እንግዲህ መራሄ ፍኖት ይባላል መንገድ የሚመራ ፈታይ ማህፀን ይባላል ማህፀንን የሚፈታ ከሳቴ ውራን ይባላል የኡራንን አይን የሚያበራ ከዛም ባሻገር ሰዳዲ አጋንንት ይባላል አጋንንትን የሚያባርር የሚያጠፋ ፈዋሴ ድውያን ይባላል ድውያንን የሚፈውስ አቃቤ ሆሆት ይባላል የምህረት ደጅን የሚጠብቅ ጸሎታችንን የሚያሳርግ ነው ስለዚህ በተለይ ደግሞ ርኩሳን መናፍስት አጋንንት በቅዱስ ሩፋኤል የሚሰደዱ የሚጠፉ ናቸውና በሶስት ቢቻለን ከመቶ በላይ አቡነ ዘበሰማያት እየሰገድን መቶ አቡነ ዘበሰማያት ወይም መቶ አባታችን ወይና ከዚያ በላይ በዚያ ዕለት በጳጉሜ 3 በቅዱስ ሩፋኤል ዕለት ሰማያት ይከፈታሉ የምህረት ዝናም ይዘንባል ጸሎቶች ሁሉ መንበረ ጸባዖት ቅድመ እግዚአብሔር ይደርሳሉ ከእግዚአብሔር ዘንድ ይደርሳሉ ስለዚህ ጸሎታችንን በደንብ አድርገን ልንጸልይ በዛ ወቅት ልንሰግድ ይገባል በተለይ በጳጉሜ 3 በቅዱስ ሩፋኤል ዕለት የሚቀጠቀጡ አጋንንት የሚጠፉ አጋንንት ከሰው ልጆች የሚቀጠቀጡ አጋንንት ብዙዎች ናቸው ስለዚህ በዚያ ዕለት የበረታና ከመቶ በላይ አቡነ ዘበሰማያት እየደገመ ጸሎት ያደረገ ጸሎቱ ቅድመ እግዚአብሔር ከእግዚአብሔር ፊት ይደርሳል እንዲሁም ደግሞ ክፉ አድራጊዎች በዚህ ወቅት የሚልኩለት መንፈስ ሁሉ ተወጥሮ አየር ላይ ይቀራል ወደ እርሱ አይመጣም ወደ ቤተሰቡ አይመጣም ወደ ስራው አይመጣም ስራውን አይነካም ህይወቱን አይነካም ስለዚህ ክርስቲያን በዚህ በጳጉሜ ወቅት በተለይ በሶስተኛው ቀን በቅዱስ ሩፋኤልለት በደንብ አብዝቶ ሊጸልይ ሊንበረከክ ይገባል ቢቻላችሁ ፈቃድ የምታገኙ ከሆነ ጳጉሜ 3ን ፈቃድ በመውሰድ በቤታችሁ እየጸለያችሁ እየሰገዳችሁ እግዚአብሔርን እየለመናችሁ ክፉን መንፈስ ሰዳዴ አጋንንት የሆነው ቅዱስ ሩፋኤል እንዲያጠፋላችሁ ልጸልዩ ይገባል እግዚአብሔር አምላካችን እንግዲህ ክፉን መንፈስ የሚይዝበት አገራችን ሰላም የምትሆንበት እኛም በሚመጣው ዓመት እስካሁን በመቅበዝበዝ ያሳለፍነው ህይወት ቀርቶልን በእርጋታ በጸጥታ ከእግዚአብሔር ጋር የምንመላለስበት በስጋዊውም በመንፈሳዊውም ውጤታችን ስኬታማ የምንሆንበት እንዲሆን ቅዱስ ፈቃዱ ይሁንልን እንግዲህ ተወደዳችሁ ኦርቶዶክሳውያን በንቁ የጸሎትና የንስሐ መርከብ የዋትስአፕ ግሩፕና የዩቲዩብ ቻናል መርሃ ግብራችን የምትከታተሉ ቅድም እንዳልኳችሁ ወርሃ ጳጉሜ አጋንንት የሚታደስበት እርኩስ መንፈስ የሚታደስበት ስለሆነ እናንተም በመታደስ በጸሎት በመትጋት ከእግዚአብሔር ጋር በመሆን አጋንንት እንድታሸንፉ ያስፈልጋል እግዚአብሔር ከኛ ጋር ስለሆነ እግዚአብሔር ይረዳናል እግዚአብሔር እንደሚረዳን አምነን እንሰማራለን ክፉ መንፈስ ሁሉ ወደኛ ይመጣ ሟርተኞች አስማተኞች ጠንቋዮች ሁሉ የእግዚአብሔር መንፈስ ይመታቸዋል ከኛም ያስወግዳቸዋል ግን ስራ ከኛ ያስፈልጋልና እንንበርከክ ያስተማረን የመከረን
አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወሮሃ ጳግሜን በስግደት በጾም በሱባኤ ያሳልፈን። የሚቀጥለውን አመት በተስፋ በአዲስ ብስራት እንድንኖር አግራችንንም ሰላም እንዲያደርግልን እርስ በርስ መጣላቱ ደመፋስሱን ሁሉ እንዲያስቆሙልን እግዚአብሔር አምላካችን ቅዱስ ፈቃድ ይሁንልን። ይህ ንቁ የጸሎትና የነሳ መርከብ የዋትስአፕ ግሩፕና የዩቲዩብ ቻናል ነው። ሰላም ቆዩ።